የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሆሮ ጉድሮ ወለጋ ዞን እዛው በደዱ ወረዳ አካባቢ ፊንጭ ውሃ ስኳር ፋብሪካ አካባቢ ግድያ ከተፈጸመባቸው ወጣቶች መካከል የአቶ አበባው ልጅ ይገኝበታል። አቶ አበባው በምስራቅ ጎጃም ዞን በባሶ ሊበን ወረዳ የሚገኙ ናቸው። ልጃቸውን ተረድተዋል። ምንም እንኳ ሀዘን ላይ ቢሆኑም ያው የደረሰባቸውን በደል ህዝብ እንዲያውቀው በሚል ቀጥታ በስልክ ደውለን አግኝተናቸዋል። እንድትከታተሏቸው በአክብሮት እንጋብዛለን። ጤና ይስጥልን፣ እንደምን አሉ? ሄሎ፣ ጤና ይስጥልን፣ እንደምን ውለዋል? ማን ነው ሙሉ ስሞት? አቶ አበባው ዘውዴ። በጣም አዝነናል የደረሰውን በደል። ያው የልጆትን ማለፍ ሰምተናል። ምንም እንኳ ሀዘን ላይ ቢሆኑም ያው ሀሳቦትን ቢሰጡ መልካም ነው በሚል ነው ያነጋገርኑት። እስኪ የደረሰበትን በደል ለአድማጭ ተመልካቾቻችን ይግለጹ። ያው የደረሰበት በደል ኦሮሚያ ክልል በረሃ ውስጥ ሰብል ሰፊ ሰሊቃ ሰፊ እመጣለሁ ሁሉ በቃ ሄዶ ዛሬ ትናንትና በስልክ ደህናችን እናወራወረን ዛሬ ጠዋት ላይ ሞተ ገደሉት የሚባል መርዶ ደረሰኝ። ዳዝማዴንስ የጮሆ ነው ያለ። ማን ነው የሚባለው ልጆት? አያሌው አበባው። አያሌው አበባው ትናንትና ተደዋውሎ ነበር? አዎ፣ ትናንትና እስከ ምሽት አንድ ሰዓት ድረስ እንደዋወል ነው የነበር እና ከጠዋቱ 11 ሰዓት ላይ ገልደሉት ተብሎ ተላከ። መርዶ ተነግሮት ለእርሶ? አዎ። አያሌው አበባው እዛው ነው የሚሰራ የነበረው? አዎ፣ እዚህ ኦሮሚያ ከዚህ ከዶ እዚያ ኦሮሚያ ከባለሀብት ተጠግቶ ነበር የሚሰራው እና አሁን ደግሞ ስደውል ወሬ ሰው ከበረሃ ላይ ተነስቶ ወደ ላይ እየመጣ ነው ምናምን ይሉኛል። እስካሁን ከቀብርም እንዳሉ ደውል። ስለዚህ የአስከሬኑ መነሳቱን የሚያሳይ ፍንጭ አግኝታቸዋል ማለት ነው? አሁን ያው ለሀብት ደውለንለት አስመጣሁን ሽቅብ ይዤው እየመጣሁ ነው የሚለው እውነቱን የምናሰጡ መጭት ምን ማዘ ልጆት አያሌው ትዳር መስርቷል? አዎ፣ ትዳር መስርቶ ትዳር ጓዱን ይዞ ነው የሄደው። እና የባለቤቱ ጉዳይስ መረጃ ደርሷችኋል? ያለችበት ሁኔታ? እሷን እስካሁን እንግዲህ ምን ላይ እንዳለ ጓደኞች ሁሉ በየጫካው ተዘዋል ነው የሚባል። ምንም የእነዚያን ስልክ ሁሉ ነው ያጣን። እሷንም አላጣን ብታወቅ ሞተ የሚባል እሱ ብቻ ነው እስካሁን ያገኘ ነው። አሉ ልጆች ጓደኞች አብረው እነሱ ወደ በረሃ ነው ጫካ ውስጥ ገብተዋል ምናምን ይባላል ሊኖሩ ሙቱም መጭ ምታሁን ደግሞ እነሱ መርት አልደረሰን። ባለቤቱ አልደወለችም? አልደወለችም። ምንም ስልካቸውን ሁሉ የላቸውም። በቃ አጋጣሚ እሱ ነው ወድቆ ያገኘ ሰው ነው መጥ። ማን ትባላለች ባለቤቱ? ስሟ ጤና ነው የምትባለው። እስኪ ይሄ ነገር አባታችን እየተደጋገመ ነው። በተለይ ምስራቅ ጎጃም ባሶ ሊበን ወረዳ አካባቢ ባለፈው ነሐሴ 12ም እንደዚህ አይነት በርካታ ወላጆች የልጆቻቸው ሞት ተረድተዋል። እንዲያው እየሆነ ያለውን ነገር እንዴት ነው የሚመለከቱት እርሶስ? እንዲያው የሚያስተላልፉት መልእክትም ጥሪም ካለ እስኪ እድሉን እንስጧት። ምን እኛማ መችስ ናን ያለ ይባላል። በባለፈውም በዚሁ ማት ብዙ ልጆች እዚህ ወረዳችን ላይ ሞቱ። አካባቢውም ወጣቱም ሰላማዊ ሰልፍ አድርጎ ወደ ላይ ሄደን ህግ ያለን በልን ጩህ ብሎ ሲሄድ ወረደው መጣ። እዚህ አሙትን ከተማ ድረስ ወረደው መጦ በቃ ችግር የለን ተደዋውለናል፣ እናረጋገዋለን፣ እየሄዱ ልጆች ሰላማቸውን አግኝተው ሰርተው ይመለሳሉ። አሁን እናንተ ወዲያ ወዲያ አትበሉ፣ ሁላችሁም ሰላም ፈጥራችሁ ሰላምነታችሁን ይዛችሁ ተቀመጡ። በቃ ለሞቱት መችም ማድረግ አንችልም፣ ያሉትን ግን በሰላማቸውን እንጠብቃለን ብሎ የባሶ ሊበን ወረዳ መጥቶ እዚህ አሙስን ከተማ ድረስ ሁሉንም አረጋግጦ ተዲ ልጆችም ያው ስራቸውን ቀጥለው ነበር። ግን አሁን ይኸው ደግሞ ሰሞኑን እንዲህ አለ አዳጋ። የኔ ልጅ ብቻ ሳይሆን ብዙ ልጆች ነው አሁን የተረዱ። አሁን አካባቢው ላይ የተረዱ ሌሎችም አሉ? አዎ፣ አንጅም ቀበሌ የሚባል አለ። እዚያም ሁለት ልጆች ተረድተዋል አሉኝ ዛሬ።
በአጠቃላይ እስኪ የሚያስተላልፉት መልእክት ምንድን ነው? አሁን በዛ አካባቢ ላይ ሰርተው ተንቀሳቅሰው አልምተው በሰላም ወደ ቤተሰባቸው መመለስ የሚችሉበትን እድል እንዳይኖሩ እየተደረገ ነው ያለና ንጹሐን ናቸው። በወንጀል በጠብ ወይም በሌላ ግጭት የተፈጠረ ነገር አለም። ይሄን ንጹሐንን እያሳደዱ መግደልን በተመለከተ እንዲቆም ምን ይጠይቃሉ? ለመንግስትም ለህዝብም እንዲያው የሚያሳስቡት ነገር ካለ እኔ ይህን ነገርማ ሰላም እንዲፈቀርና የሰላማችንን ይዘን እንዲኖር በመንግስት በኩል የሚገኝ አድራጎት ነው። ዛሬ ኦሮሞና አማራ እህትና ወንድማማች ሆኖ አብሮ እጅና ጓንት ሆኖ ነው ሲኖር ማይ። ግን በዘንድሮ አመት ምን አይነት ችግር እንዳለ በመንግስት በኩልም ይህን ያህል መከራ ይህን ያህል የሰው ልጅ ሲጨፈጨፍ ምንም ምክንያት ንጹሐን ሲያልቅ መንግስትም እስካሁን ይሄ ነው ብሎ የሚሰጠው አቅጣጫ የለውም። ዝም ብሎ እርስ በርሱ እንዲያጋደለ ነው የምናየው የምንሰማው። እና ይሄንን አሁን በመንግስት በኩል ከባድ ተጽዕኖ ተደርጎ የሚረጋጋበትንና ሰላም የሚፈጠርበትን ነገር ቢደረግ ነው። የኔ ልጅ ሞተና ሰላሙን ትረት ያንስም እና ይህን መንግስት ገብቶ ቢያዩምነ ዛሬ ኦሮሚያ ላይ ከደን በአማራ ሲያልቅ እንዲሁ ምን ተብሎ ነው የሚታየው? ምን ተብሎ ነው የሚደነገገው? መንግስት ይህንን እንዴት አድርጎ እንደሚያው ምንም ሊገባንም ሊረዳንም አልቻለም። ሰው በስህተት አንዴ ይሞታል፣ ሰው አጋጣሚ ሆኖ አንዴ ይሞታል። ሁሌ እኮ ነው እንግዲህ ሶስተኛ ደረጃው ነው አሁን ሶስተኛ ደረጃው ነው። መንግስት ይህን እያወቀ ነው። የክልሉም ያውቃል፣ የኦሮሞውም ያውቃል። ኦሮሞ ላይ ሲደወል ምንም ሰላም ነው የሞት የለም ነው አሉ ሚሉ የሁሉ ጭስጠፋ እያዩ እና እኔ ምን እንደሆነ መንግስት ይህም እንዴት አድርጎ እንደሚያየው አሁንም እስኪ በእናንተ በኩል ተልእኮ ተሰጥቶ ወደሚቀጥለው ተረጋግጦ አገር ሰላም ሲሰጠ ነው የምለው። ሌላ ምንም ሰው ነገር የለም። ልጅነትን ከእንግዲህ አላገኙም። በቃ ማድረግ አልችልም። ልጆት አያሌው ልማት ውስጥ ተሰማርቶ እንደነበረ ነው የነገሩት። ያው ልማቱ ካምቡ ውስጥ ነው የገደሉት። እዛው ካምቡ ላይ ነው? አዎ፣ ከካምቡ ላይ ነው። ካምቡ ውስጥ ነው። ማታ እንደተኛ ነው የገደሉት። በምንድን ነው የገደሉት ያሉት? ያው መትን ለእንዲህ በአካል ያየና በአካል እንትን ያለ እንድምታይ ጀገራን ባንካት የሚላሉ በትግድ የሚላሉ ብዙ ነገር። እንዲሁም አሁን ደግሞ የምሰማው ጀገራን ባንካት ነው እንዳውር የጠቅጥቀ ድምጽናቸው የሚባለው። ልጅ ወልዷል? አልወለደም። አልወለድም ነው። በጣም አመሰግናለሁ አቶ አበባው። እንግዲህ እግዚአብሔር ያጽናዎት። ምን ማለት እንችላለን? ሄሎ፣ ጤና ይስጥልን። ማን ይባላሉ? ስሞትን እስኪ ይንገሩን። ሰለሞን አበባው። በጣም አዝነናል ያው በደረሰው በደል። እንግዲህ ወንድማችሁን አያሌው አበባውን እንዳጣችሁን የተነገረን ና እስኪ የተሰማሁትን ነገር ለአድማጭ ተመልካቾቻችን ይግለጹ። የተሰማችሁ ነገር ምንድን ነው? በአጠቃላይ ከወንድማችሁ ጋርስ የነበራችሁ ግንኙነት እንዴት ይገለጻል? እሱማ ያው ወንድማችን ነው፣ ምንም ማድረግ አንችልም። እንግዲህ እሱንማ እንዲያጠነዋል። ቢያንስ እንኳ አሁንም ያሉ ብዙ ወንድሞቻችን አሉ። አሁንም እዚያ ያጎቴ ልጆች ብዙ ልጆች አሉ። እነሱ ቢያንስ እንዲመለሱልን አድርጉ። ቢያንስ እነሱን በየጨቀው ነው ተበትነው ያሉብን። በረሃ ላይ ነው ያሉት? አዎ፣ በረሃ ላይ ተበትነው ስልካቸው ራሱ አሁን አልሰራልም ብለው ይሞቱ ይቅሩ ራሱ የምናውቀው ነገር የለም። እነሱ ናቸው ቀጥታ ደውሎ የነገሯችሁ? መርዶውን የነገሯችሁ? አዎ፣ እዛው አንዱ ያጎቴ ልጅ ወደ ላይ ወደ ከተማ ወጥቶ ነበር። እሱ ነው እንትን ብሎ የነገረን ደውሎ። ከአያሌው ጋር የነበራችሁ ቅርርብና ጭውውት ምን ይመስላል? ከእናንተ ደውሎ አግኝቷችሁ ነበር ከዚህ ከቀናት በፊት? አዎ፣ ሁሌ እየተደዋወልን ከዛሬ ነገ፣ እንደውም በባለፈ ነው እንትን እዛ በመጀመሪያው ሞት አካባቢ ላይ ምታወት ይቅርባት ምናምን ስንለው ነገር ግን አልተሻገሩም፣ በመሀል የሆነ ወንዝ አለ እኛ ላይ አልተሻገሩም እያለ ሲለን ነበር። ከዛ አሁን ደግሞ ንሰውት ምናምንለው ተጀመርናል፣ መከላከያም እየወረደልን ነው፣ እየተረጋጋ ነው ምናምን ብሎ ነበረ። ግን ደግሞ ትናንትና ሞትን ሰማል። በትናንት ነው ገለው ታደሩ ዛሬ ተረጋ ነው። በጣም ያሳዝናል። እስኪ የምታስተላልፉት መልእክት ምንድን ነው? በአጠቃላይ ሰለሞን፣ መንግስትም ይሆን ህዝብ፣ የአካባቢው ማህበረሰብ ማድረግ ያለበት የምትሉትን እስኪ ጥሪ አድርጉ። ይሄ በተደጋጋሚ እየተነሳ ነው። ምንም መፍትሄ አልተሰጠም። በፊት ወረዳችን ላይ
እዚህ ባለንበት ከተና ላይ ስለነሱ ስለዛ በሰላለው ህዝብ ይምጣልን ምናምን ብለን ጮት እናደርግ። እንደውም ያለው ህብረተሰብ መከላከያ ነው አመጣው ልዩ ኃይል አመጣው ነው ያፈነን እና እንደውም አብስጠቅም ያሳገሙ ሰላማዊ ሰልፍ አድርጋችሁ ነበር። ሰላማዊ ሰልፍ ሊደረግ ሲል ከወረዳ ልዩ ኃይል ገብቶ ወንዳት እንትናን ያደርግላችኋለን ብለው የሀዱትን ማለት መልሱልንም የተዋጠው ገንዘብ ራሱ የትምን እንደዋለ ይወጡ። ገንዘብ ሁሉ ተዋጦ ነበር? አዎ ገንዘብ ሁሉ ተዋጦ ቤት ላይ እንዳለ ራሱ አይታወቅም። ለሀዱት ልጆች ምንም ነገር የደረሳቸው ነገር የለም። ገንዘብ የተዋጣው መቼ ነው? ነሐሴ 12 2012 ዓመተ ምህረት ለሞቱት ነው? አዎ እዛ ሲጨፈጨፉ የሆነ ሰላማዊ ሰልፍ እናድርግና ለወረዳ እናመልክት ምናምን ተብሎ ህብረተሰቡ ሲባል በአንዴ ተደውሎ ከወረዳ መጥተው ወረዳው ራሱ መጡ። በእኛ እንትን እናስጨርሰዋለን ያለው ነገር እንፈጽማለን ብሎ ምንም ያደረገው ነገር የለም። ያሉትም አልተመለሱልንም። የሞቱ ልትም ሬሳቸው ዘው ቀረ። አስከሬናቸውም አልመጣም እስካሁን ድረስ? አዎ አስከሬናቸውም በየበረሃ ወድቆ ቀረ። የምታስተላልፉት መልእክት ምንድን ነው? በቃ አሁንም ያለው ያለው ነገር በቃ ያለው አመራር እዚህ ወርዳል እየተቀምጦ ተባካችሁን በቃ በእርግጥም አንድ ሰው አልሞተብንም ብለው ያቀረቡን የተባለ በቃ ያለውን ነገር ይታይልን። ወንድሞቻችን በየበረሃው በየጫካው በልቷቸው አይቀርም ይመለሱልን። በቃ ይሄ በጥቂት ሰው ጥቅም እየተባለ እየታፈንና ምንም ልንሰማም አልቻልንም እዚህ ቦታ ላይ። መልካም ሰለሞን አበባው እናመሰግናለን። እግዚአብሔር ያጽናችሁ። አሜን።